የሰው ባህሪው አይነተ ብዙ ነው። አራምባና ቆቦ የሆኑ ባህሪያትን በአንድ ጣሪያ ስር የምናይበት ፊልም ደግሞ እነሆ ፍቅርና ፖለቲካ። አንዱ ከፖለቲካ ፍቅር ይዞታል፣ ሌላው ደግሞ ፍቅሩ ፖለቲካ ሆኖበታል። ፖለቲከኞች ሀገራቸውን ጥሎ ሲኮበልሉናም ትናደዳል ነበር። እሱን ሳላቅ ነው አይፈረድኩባቸው። ሳላቅ ነው የፈረድኩባቸው። ለካ ሲጨንቅ አይደለም ሀገር ጥሎ መኮብለል ራስን ማጥፋትም ብልሃት ነው። ፍቅርና ፖለቲካ። አንተ ነገ የኢትዮጵያ መሪ መሆን እየፈለክማ ከጋዜጠኛ ጋር ትጣላ። ምን እናመጡ? ዋናው ገንዘብ ይኑረኝ። እኔ መስጠት ከፈለግኩኝ ሳንቲም ካጎረስኳቸው እንደ ህዝብ ስልክ አይደለም ረጡት ተመርጧል ብሎ ያወራል። ፍቅርና ፖለቲካ። ታስገባን የምትችሉ አልመሰለኝም። ነው ቀጠሮ አላችሁ? አይ ምን ስብሰባ ላይ ናቸው? የመንግስት መስሪያ ቤት አረከው እንዴ? ሆነ እንጂ እኔ እኮ እቺ ሀገር ወዴት እየሄደች እንዳለች ነው ግራም ይገባኝ እንዴ። ቆይ በየመስሪያ ቤቱ ቀጠሮ፣ ግለሰብ ለማነጋገር ቀጠሮ፣ ሰው መቼ ነው ጉዳዩን በጊዜው አስፈጽሞ የሚመለሰው? ታህሳስ 30 በገና ማግስት በሲኒማ ኢትዮጵያ አምባሳደርና ኢምፓየር በ8 10 እና 12 ሰዓት ይመረቃል። ፍቅርና ፖለቲካ። የሰው ባህሪው አይነተ ብዙ ነው። አራምባና ቆቦ የሆኑ ባህሪያትን በአንድ ጣሪያ ስር የምናይበት ፊልም ደግሞ እነሆ ፍቅርና ፖለቲካ። አንዱ ከፖለቲካ ፍቅር ይዞታል፣ ሌላው ደግሞ ፍቅሩ ፖለቲካ ሆኖበታል። ፖለቲከኞች ሀገራቸውን ጥሎ ሲኮበልሉናም ትናደዳል ነበር። እሱን ሳላቅ ነው አይፈረድኩባቸው። ሳላቅ ነው የፈረድኩባቸው። ለካ ሲጨንቅ አይደለም ሀገር ጥሎ መኮብለል ራስን ማጥፋትም ብልሃት ነው። ፍቅርና ፖለቲካ። አንተ ነገ የኢትዮጵያ መሪ መሆን እየፈለክማ ከጋዜጠኛ ጋር ትጣላ። ምን እናመጡ? ዋናው ገንዘብ ይኑረኝ። እኔ መስጠት ከፈለግኩኝ ሳንቲም ካጎረስኳቸው እንደ ህዝብ ስልክ አይደለም ረጡት ተመርጧል ብሎ ያወራል። ፍቅርና ፖለቲካ። ታስገባን የምትችሉ አልመሰለኝም። ነው ቀጠሮ አላችሁ? አይ ምን ስብሰባ ላይ ናቸው? የመንግስት መስሪያ ቤት አረከው እንዴ? ሆነ እንጂ እኔ እኮ እቺ ሀገር ወዴት እየሄደች እንዳለች ነው ግራም ይገባኝ እንዴ። ቆይ በየመስሪያ ቤቱ ቀጠሮ፣ ግለሰብ ለማነጋገር ቀጠሮ፣ ሰው መቼ ነው ጉዳዩን በጊዜው አስፈጽሞ የሚመለሰው? ታህሳስ 30 በገና ማግስት በሲኒማ ኢትዮጵያ አምባሳደርና ኢምፓየር በ8 10 እና 12 ሰዓት ይመረቃል። ፍቅርና ፖለቲካ።